ሰላም እንኳን ወደ CATIA V5 ሶፍትዌር ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል ስለ ኢንትሮዳክሽን ቱ CATIA V5 ወይም ስለ CATIA V5 ምንነት እንመለከታለን። እንደ አውሮፓውያን አቆጣጠር በ1975 2D ኮምፒውተር ኤድድ ድራፍቲንግ ተዋወቀ። በመቀጠልም በ1981 ዲሶል ሲስተም ተጀመረ። CATIA ወይም ደግሞ በምህጻረ ቃሉ ኮምፒውተር ኤድድ 3 ዳይመንሽናል ኢንተራክቲቭ አፕሊኬሽን ከስሙ እንደምንረዳው በኮምፒውተር ታግዞ እንዲሁም የኢንተራክቲቭ አፕሊኬሽን በመጠቀም 3 ዳይመንሽናል ኦብጀክት የሚሰራ ፕሮፌሽናል አፕሊኬሽን ሶፍትዌር ነው። የተገኘውም እንደ አውሮፓውያን አቆጣጠር በ1977 ሲሆን ያገኘውም ዲሶል ሲስተም የተባለ የፈረንሳይ ካምፓኒ ነው። እስካሁንም ድረስ ሶፍትዌሩን የሚጠገነውና ዲቨሎፕ የሚያደርገው ይኸው ካምፓኒ ነው። እንደ አውሮፓውያን አቆጣጠር በ1981 የዲሶል ሲስተም መጀመር ተያይዞ በቀጣዩ ዓመት ማለትም እንደ አውሮፓውያን አቆጣጠር በ1982 CATIA V1 ወይም ደግሞ version 1 ተጀመረ። ይህን አስከትሎ 3D ዲዛይን ተጀመረ። እንደ አውሮፓውያን አቆጣጠር በ1985 CATIA V2 ወይም CATIA version 2 ተጀመረ። የCATIA V2 መምጣቱን ተያይዞ ኤሮስፔስ በ1986 በከፍተኛ ሁኔታ መሪ ሆነ። እንደ አውሮፓውያን አቆጣጠር በ1988 CATIA V3 ወይም version 3 ተጀመረ። በመቀጠልም በ1993 CATIA V4 ወይም version 4 እንዲሁም CATIA V5 ወይም version 5 በ1998 ተለቀቀ። አሁን በዚህ ቱቶሪያል የምንመለከተው CATIA V5 R19 እንደ አውሮፓውያን አቆጣጠር በ23/8/2008 የተለቀቀውን version ነው። እስቲ አሁን ደግሞ የCATIA አፕሊኬሽኖችን እንመልከት። ለሜካኒካል ኢንጂነሪንግ ሜካኒካል ዲዛይን በዚህም ውስጥ ፓርት ዲዛይን assembly design, weld design, drafting, sheet metal design, wireframe and surface design, shape, generative shape design, digital mockup, DMU kinematics, DMU fitting, analysis and simulation, generative structural analysis, the design, the system engineering, the electrical systems, the fluid systems. ለምሳሌ እስቲ CATIA የሚጠቀሙ ኢንዱስትሪዎችን እንመልከት። ኤሮስፔስ ኢንዱስትሪስ ለምሳሌ ቦይንግ ካምፓኒ 777 ኤርላይነር ለመስራት CATIA V3 ይጠቀም ነበር። እንዲሁም 787 ሲሪስ ኤርክራፍት ለመስራት ደግሞ CATIA V5። አውቶሞቲቭ ካምፓኒስ፣ ኢንዱስትሪያል ኢኩዊፕመንት ኢንዱስትሪ፣ ሃይቴክ ወዘተ CATIA የሚጠቀሙ ካምፓኒ ናቸው። በቀጣይ ቱቶሪያል ስለ CATIA ዩዘር ኢንተርፌስ እንመለከታለን። አመሰግናለሁ።